ሰላም ይትከብራችሁ የምርጥ ሚዲያ ተከታታዮች በእያላችሁበት እንደምናላችሁ እለተ ሐሙስ ጥር 8 2012 ዓ.ም ተምረት ላይ እንገኛለን ምርጥ ሚዲያን ስለምትከታተሉ ሐሳብ አስተያየቶቻችሁን ስለምታቀርቡ እንደዚሁም ሰብስክራይብ ስለምታደርጉን እጅጉን አድርገን እናመሰግናለን ምርጥ ሚዲያ በየለቱ በየሰዓቱ አዳዲስ ጉዳዮች መረጃዎች ዜና ጥንቅሮች መዝናኛዎች እንደዚሁም የተለያየ ይዘት ያላቸው ፖለቲካዊ ትንታኔና እይታዎችን ሳናዛንፍ ሚዛናዊ በሆነ መልኩ ወደናንተ በፍጥነት ማድረሳችንን እንቀጥላለን ለምርጥ ሚዲያ አዲስ ኮናችሁ ሰብስክራይብ በማድረግ ቤተሰቡን በመቀላቀል በየለቱ የማያመልጧችሁን አዳዲስ ነገሮች ለማግኘት እርግጠኛ መሆን ትችላላችሁ ለዛሬ ለእለተ ሐሙስ ጥር 28 2012 ዓመተ ምህረት ከያዝናቸው ጉዳዮች መካከለና ቀድመን ከዘገብናቸው ጉዳዮች ውጪ ያሉ አነጋጋሪ ጉዳዮችን ወደናንተ እናደርሳለን በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኝተናል መንግስት ከውርስ በሚገኝ ሀብት ላይ ግብር ለመጣል ማሰቡ ታውቋል በቫትና በገቢ ግብር ላይ ማዲስ ማሻሻያ ለማድረግ አቅዷልም ነው የተባለው መንግስት በውርስና በስጦታ በሚገኝ ሀብት ላይ ግብር በመጣል የግብር መሰረቱና ገቢውን ለማሳደግ ማቀዱን የዓለም የገንዘብ ድርጅት IMF የኢትዮጵያ ኢኮኖሚ ሪፎርም ግምገማውን አስመልክቶ ያወጣው ሪፖርት አመልክቷል የገንዘብ ተቋሙ አርቲክል 4 ተብሎ የሚታወቀው አመታዊ የኢኮኖሚ ግምገማ መሰረት በኢትዮጵያ ኢኮኖሚ ላይ ያደረገው ግምገማ ሪፖርት ባለፈው ሳምንት ይፋ ያደረገ ሲሆን በዚህ ሪፖርትም የኢትዮጵያ መንግስት የሀገር ውስጥ የታክስ ገቢን ለማሳደግ በውጥን ያዛቸው ፕሮግራሞች ተካተው መቅረባቸው ተገልጿል በሌላ በኩል የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፓምፒዮ ወደ ኢትዮጵያ ለስራ ጉብኝት ሊመጡ እንደሆነ ሰምተናል ከየካቲት 9 እስከ 11 ቀን 2012 ዓ.ም ድረስ የውጭ ጉዳይ ሚኒስትሩ በኢትዮጵያ ጉብኝት እንደሚያደርጉ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር መስሪያ ቤት አስታውቋል በቆይታቸውም ከኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴና ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይት ያደርጋሉ ተብሎ ይጠበቃል በዚህም ወቅት በኢትዮጵያ የተከናወነ ያለውን የፖለቲካና የኢኮኖሚ ሪፎርም መደገፍ በሚቻልበት ሁኔታ ላይ ይመክራሉ ብሏል መስሪያ ቤቱ በተጨማሪም በቀጠናዊ ጉዳዮች ላይ ሀገራቱ ያላቸውን የጋራ ጥረትና እንዲሁም ሌሎች ጉዳዮችን ይመለከታሉ ተብሏል የውጭ ጉዳይ ሚኒስትሩ በአፍሪካ ከኢትዮጵያ በተጨማሪ በሴኔጋልና አንጎላም ጉብኝት ያደርጋሉ ተብሎ ይጠበቃል ከዚሁ ጋር በተገናኘም እንግዲህ የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፓምፒዮ በተለይም ደግሞ ከአባይ ግድብ ጋር በተገናኘም እንደዚሁ ከሚመለከታቸው አካላት ጋር ወደ ኢትዮጵያ በመጡበት ወቅት ውይይት እንደሚያደርጉ እንደዚሁ ተያይዞ ተገልጿል። በሌላ በኩል ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ የተለያዩ ሹመቶችን ሰጥቷል። በዚህ መሰረት እንግዲህ በመስፍን መላኩ በሚኒስትር ዴታ ማረግ የጠቅላይ ሚኒስትር ልዩ ጽፈት ቤት ኃላፊ ሆነው ሲሾሙ ዶክተር ሹመቴ ግዛው የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ሆነው ኃላፊነቱን ተረክቧል ከፍ ያለው ተፈራ የኢንፎርሜሽን መረብ ደህንነት ኤጀንሲ ምክትል ዋና ዳይሬክተር ሚናን ሲወስዱ እንደዚሁ ወርቁ ጋቸና የአርቲፊሻል ኢንተለጀንስ ምርምር ልማት ማዕከል ዋና ዳይሬክተር በመሆን በጠቅላይ ሚኒስትሩ ተሹሟል ዘላለም መንግስቴ ደግሞ የፌደራል መንግስት ወይም ደግሞ የፌደራል ፖሊስ ኮሚሽን ምክትል ኮሚሽነር ሆነው መሾማቸውን የጠቅላይ ሚኒስትሩ ጽፈት ቤት በአውጣው መግለጫና እንደዚሁም ደግሞ በሰጠው መረጃ አስተውቋል ስለዚህ እንግዲህ እነዚህ አምስት የተሾሙ ሰዎች በቀጣይ በአዲስ ሚናቸው ላይ የምንመለከታቸው እና ኃላፊነቱን የሚወስዱ ይሆናል ማለት ነው በሌላ በኩል የአፍሪካ ህብረት ለጉባኤ በመጡ ተሳታፊዎች ላይ የኮሮና ቫይረስ የማጣራት ምርመራ ያካሄደ ስለመሆኑ ተገልጿል ዛሬ በህብረቱ ዋና ጽፈት ቤት በውጭ ጉዳይ ሚኒስትሮች ደረጃ የሚካሄደው የስራ አስፈጻሚ ምክር ቤት መደበኛ ጉባኤም እንደዚሁ መጀመሩ ተነግሯል ይህንንም ተከትሎ ለጉባኤ የመጡ ተሳታፊዎች ወደ መሰብሰቢያ አዳራሽ ከመግባታቸው በፊት የኮሮና ቫይረስ የማጣራት ምርመራ በማከናወን ላይ ይገኛል ኢትዮጵያ የኖቨል ኮሮና ቫይረስን በተመለከተ የቅድመ መከላከልና ጥንቃቄ እንዲሁም የድንገተኛ አደጋ ምላሽ ላይ የተለያዩ ስራዎችን በማከናወን ላይ ትገኛለች በቦሌ ዓለም አቀፍ አውሮፕላን ማረፊያና 27 የተለያዩ የድንበር መግቢያና መውጫ ኬላዎች ላይ የማጣራት ምርመራ በተጠናከረ ሁኔታ
እየተከየደ እንደሚገኝም እንደዚሁ ተገልጧል። የማጣራት ምርመራው ከፍተኛ የሙቀት መጠን ያላቸው ሰዎችን የሚለይ ሲሆን ይሄም የቫይረሱ የበሽታ ምልክት የሚያሳዩትን ለመለየት ይረዳል። የአፍሪካ ህብረት መደበኛ ጉባኤ በአዲስ አበባ እየተከየደ ሲሆን የፊታችን እሁድና ሰኞ በመሪዎች ደረጃ ይካሄዳል ተብሎ ይጠበቃል። ከዚሁ ከኮሮና ቫይረስ ሳንወጣ አየር መንገድ የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ አቋርጥም ሲሉ ስራ አስፈጻሚው አቶ ተወደ ገብረ ማርያም ተናግሯል። የኢትዮጵያ አየር መንገድ በቻይናና በአፍሪካ በሚደረገው የአየር ትራንስፖርት ትልቁ ድርሻ ነው ያለው ያሉት ስራ አስፈጻሚው በረራውን አቆመ ማለት የአፍሪካ ሀገሮች ከቻይና ጋር ያላቸው የንግድ ግንኙነት ኢንቨስትመንት በአጠቃላይ ይቋረጣል ማለት ነው። እኛ ፓን አፍሪካን አየር መንገድ ነን። ለአፍሪካ በጥሩ ጊዜ በአስቸጋሪ ወቅት በረናል። ኢቦላ በነበረበት ጊዜ በረናል። የአፍሪካ ሀገሮችን እረርተናል። ማግለል ማፍቴል ይሆን አይችልም ያሉት ስራ አስፈጻሚው አቶ ተወልደ ያን የአፍሪካ ሀገሮች ኢቦላ በተጠቁበት ጊዜ አግለላናቸው ቢሆን ኖሮ ምንድን ነበር የሚሰማቸው? ወንድሞቻችንና እህቶቻችን ናቸው። አብረናቸው መቆም አለብን። ይሄ አየር መንገድ የዛሬ 20 እና 30 ዓመት አንጎላ ጦርነት ኤርፖርት እየተካሄደ ጥይት እየተተኮሰ የአንጎላን ህዝብ ያገዘ አየር መንገድ ነው። ፓን አፍሪካን አየር መንገድ ደግሞ ከአፍሪካ ጋር መቆም አለበት። ለምሳሌ ናይጄሪያ ወይም ወደ ቻይና የሚበሩ አውሮፕላኖች የሏትም አየር መንገድም የላትም። ነገር ግን ናይጄሪያ ውስጥ የኮሮና ቫይረስ ኬዞች ተገኝቷል። የኬንያ አየር መንገድ ሆንግ ኮንግ ይበር ነበረ። የኬንያ አየር መንገድ ካቆመ ቆይቷል። ግን በቅርቡ ጊዜ የቫይረስ ተጠርጣሪ ኬንያ ውስጥ ተገኝቷል። የኬንያ አየር መንገድ በሮ አይደለም። ዛሬ ጂግ በተሳሰረው ዓለም ላይ መንገደኛ በተለያየ ቦታ አቆራርጦ ሊመጣ ይችላል። ይሄ ግልጽ እንዲሆን እንፈልጋለን። ስለዚህም በተደጋጋሚ እንዳልኩት ወደ ቻይና የሚደረጉ በረራዎችን ማቋረጥ ከኮሮና ጋር ያለንን ግንኙነት አይቀንስም ሲሉ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ማብራሪያቸውን ሰጥተዋል። ይህም ደግሞ በተደጋጋሚ በተለያዩ የሶሻል ሚዲያ ፕላትፎርሞችና በተለያዩ ሚዲያዎች ጭምር የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ ማቆም የማይችል ከሆነ በቀጣይ ኢትዮጵያ ቅጣት ሊደርስባት እንደሚችልና በተደጋጋሚ ምን እንዲህ የኮሮና ቫይረስ ወደ ሀገራችን ሊገባ እንደሚችል ሲነገር መቆየቱ ይታወሳል። ይህንንም በተመለከተ እንግዲህ ተደጋጋሚ መልሶች እየተሰጡ ይገኛሉ። በተለይም ደግሞ ጉዳዩ ከሚመለከታቸውና ከአየር መንገድ ኃላፊዎች በየዕለቱ በሚባል ደረጃ እንግዲህ ስራ አስፈጻሚው አቶ ተወልደ ገብረ ማርያም ምንም ስጋት አይግባችሁ፣ ስለተበረረ ስላልተበረረ ሳይሆን በዋናነት የሚደረገው ጥንቃቄ እጅጉን ወሳኝ ነው። ወደ ቻይና የማይበሩ ሀገሮች ላይ የበሽታው ወይም ደግሞ የቫይረሱ ምልክቶች ታይተዋል። ይህ በራሱ እንግዲህ የሚያሳየው ነገር መብረራ ለመብረሩ ሳይሆን ዋናው ቁም ነገሩ ጥንቃቄ ማድረጉ ነው ብለዋል። በሌላ መረጃ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚደረጉ ድርድሮች ሁሉንም ወገን ተጠቃሚ በሚያደርግ ስምምነት ላይ ትኩረት ማድረግ እንደሚገባቸው የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ገልጸዋል። የስትራቴጂ ጉዳዮች ተቋም የሚያዘጋጀው ወርሃዊ ሴሚናር ላይ በዛሬው ዕለት በህዳሴ ግድብ ዙሪያ እየተደረጉ ባሉ ድርድሮች ላይ ትኩረቱን አድርጎ ተካሂዷል። በመድረኩ ላይ የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በህዳሴ ግድብ አጠቃላይ ሂደት በሚሰጠው ጠቀሜታና በግድቡ ዙሪያ ከሱዳንና ግብጽ ጋር በተደረገ ስላለው ድርድር ማብራሪያ ሰጥቷል። የህዳሴ ግድብ ተርባይኖች ወደ 13 እንዲቀንሱ መደረጉን ተከትሎ ግድቡ 5150 ሜጋዋት ኃይል እንደሚያመነጭ አነሱት ሚኒስትሩ። ይህም እስከ 210 ሚሊዮን የአሜሪካን ዶላር ለመቆጠብ የሚያስችል መሆኑን አንስተዋል። የግድቡ ግንባታ ሲጠናቀቅ ከኃይል ማመንጨት በተጨማሪ ለአሳ ልማት እንዲሁም የቱሪዝም ዘርፉን በማሳደግ ረገድ ከፍተኛ ጠቀሜታ እንዳለው ዶክተር ኢንጂነር ስለሺ ገልጸዋል። ከግንባታ መዘግየት ጋር በተያያዘ የሀገር ውስጥ አቅምን ለመገንባት በሚል የኤሌክትሮሜካኒካል ስራው ለሜቴክ መሰጠቱ የሀገሪቱን ዋጋ እንዳስከፈለ አንስቷል። የምህንድስና ሳይንስና መልካም ፍላጎት ይለያያሉ ብለዋል። ሜቴክ በተቀመጠው የጊዜ ሰሌዳ መሰረት ስራዎቹን አለማከናወኑ ሀገሪቱ ኤሌክትሪክ ኃይልን ወደ ውጭ በመላክ ልታገኝ የምትችለውን እስከ 1 ቢሊዮን የአሜሪካ ዶላር እንድታጣ፣ የግንባታ ተቋራጩ ተጨማሪ ክፍያ እንዲጠየቅ፣ የተዘረጋው ኃይል ማስተላለፊያ መስመር ስራ እንዲፈታና ከተፋሰሱ ሀገራት ጋር ወደ ተወሳሰበ ድርድር
እንድትገባ አድርጓትም ምን ያሉት ከሱዳንና ከግብጽ ጋር እየተደረገ ስላለው ድርድር ዶክተር ኢንጂነር ስለሺ ሲገልጹ የህዳሴ ግድብ የታችኛው ተፋሰስ ሀገራት ተጠቃሚ የሚያደርግ መሆኑን አንስቷል። ስለዚህም በግድቡ ዙሪያ የሚደረጉ ድርድሮች ሁሉንም ወገን ተጠቃሚ በሚያደርግ ስምምነት ላይ ትኩረት ማድረግ አስፈላጊ ስለመሆናቸው ተገልጿል። ከሳቸው በተጨማሪ እንግዲህ በቦታው የነበሩ ሌሎች ተሳታፊዎችም በውይይቱ ላይ አስተያየታቸውን ሰጥቷል። በሌሎች ጉዳዮቻችን አንድነት ፓርክ ከመጪው ጥር 30 እስከ የካቲት 4 ቀን 2012 ዓ.ም ድረስ ለጎብኚዎች ዝግ እንደሚሆን ተገልጿል። በእነዚህ ቀናት ፓርኩን ለመጎብኘት ቲኬት የቆረጡ ጎብኚዎች ከሐሙስ የካቲት 5 ቀን ጀምሮ ጉብኝታቸውን ማከናወን እንደሚችሉም ፓርኩ ገልጿል። እንደ ኢዚያ ዘገባ በአፍሪካ ህብረት ስብሰባ ላይ ለመሳተፍ አዲስ አበባ የመጡ እንግዶችን የአንድነት ፓርክ ጨምሮ በከተማው የሚገኙ ቱሪዝም መዳረሻ ስፍራዎችን ለማስጎብኘት ዝግጅት ተጠናቋል። በመጨረሻም አስገዳጅ የኢትዮጵያ ደረጃ መስፈርትን ያላሟሉ ምርቶችን ሲያመርቱ የተገኙ 9 ፋብሪካዎች ላይ እርምጃ መወሰዱን የንግድና ኢንዱስትሪ ሚኒስቴር ገልጿል። ሚኒስቴር መስሪያ ቤቱ ባለፉት 6 ወራት 210 ፋብሪካዎች ላይ ቁጥጥር ለማድረግ አቅዶ 185 ድርጅቶችን ቁጥጥርና ክትትል ካደረገ በኋላ 9 ፋብሪካዎች ላይ እርምጃ መወሰዱን ገልጿል። ለዛሬ ለእለተ ሐሙስ ጥር 28 ያዝናቸው መረጃዎች እነዚህን ይመስላሉ። ከምርጥ ሚዲያ ጋር መልካም ቆይታ።